እንኳን ደህና መጣችሁ በአፍሪካ የአንደኝነትን ደረጃ አግኝተናል ገና ከጀመረን አንደኛ መታችን ነው ግን you know ስለዚህ እናንተ ደግሞ more ከረዳችሁን ከዚህ በላይ በኢንተርናሽናል ደረጃ መቀጠል እንችላለን በጣም አመሰግናለሁ enjoy your night እንግሊዘኛ ተሳሳተች የሆነች ልጅ I don't know her name ቆንጆዬ ልጅ she's young and that makeup ስራ ከአፍሪካ አንደኛው ተው excited ሆናለች ሲበዛ ነፍሷን አጣቀምና እና እቺ ልጅ ምትምንትላለች ተውጣና በጣም ነው ደስ ያለኝ በጣም ነው መወዳችሁ ከአፍሪካ አንደኛው ተናል enjoy your night ብላ ሳጨርሰው እና ብላ ተወጪ ነፍሴ አቤ ሲንግሉላ ተለቀቀላት ሲንግሉላ ሲሰድዋት ሲሰድ ምን እንዴ come on now come on ሃናን ነው ስሟ I don't know that girl she's beautiful ቆንጆዬ ልጅ ናት ተከተፈች በቃ እንዴ አርገው ነው ከተፈዋት አባቴ እንዴት እንዳሳዘነችኝ ሃናንዬ እናቱ አይዞን አይዞኝ እናቱ እንዴት እንዳሳዘነችኝ ደስታ እንግዲህ አንዳንዴ ያስቀባጥራል ወርቅም ግድ የለኝ አቅርብ ያለ ተገላገል ካረ አው በቃ አውጥቻለሁ በቃ በቃ ወነቴ ነው ዋናው እሱ ነው ዋናው መተንፈስ ነው እስ ምንድነው ምላሻችሁ ወዳቻለሁ እሺ ቴንክ ዩ ደስ ብሏቸዋል ግን እንደዚህ ተወንም ብሉ እንደዚህ አይሰራ አይሰራ ቢሆነ አዝናን ቻቻው በቃ ዋናው የመጨረሻው የመጨረሻው እሺ ባሉታ አላለፍክም ርፍ በቃ እህቴ ካምበሳና ከነብር ምንድነው የምትወጁ አንበሳ ለም በቃ እኔ አንበሳ ወዳለሁ ምክንያቱሽንማ ምን ነገር አለብሽ ምን ነገር አለ እሺ የዱር ንጉስ ስለሆነ አንበሳን ይወዳለሁ ነብር እኮ በጣም ፈጣን ነው ምንም ነገር ቢመጣ እሮጦ ማምለጥ ይችላል እንኳን ደስ አለሽ በቃ እሺ ከበሬና ከላም ላም ለምን ላም አልሽ ወተት ስለምሰጥ አርሶ የሚያበላን እኮ በሬ ነው እዚህ ደረጃ ማይደርሰን እንጀራችን የሚበላው እኮ በበሬ ነው ስለዚህ በሬ ነው የምንፈልገው ሞዶም በሬ ነው እንት የኤ ኮምቦላ እንዳጠይቂ አንተ ጫመቀም ጀመርካ ማን ይነገረ እዚህ ላይ ሰፈር ያሉ ልጆች ናቸው የነገሩኝ እዚህ ላይ ሰፈር ያሉ ልጆች ታምናቸው አለ የምን ላይ ሰፈር የምታወራው ጫመቀም ጀምራሃል ይኩን ምል አንተ ጫመቀም ጀመርክ የምን አንተ ነህ እንጂ ምቀመው እኔ አንተ ሞታ ጆመና አንተ ቆሞ ወጣ አለ ሰማይ ወይ ቢያበዲ ኖርማል አንተ በባለፈው ወረዳ አበል ተቀብለሃል እንዴ የምን ወረዳ ነው የምታወራው አይ እዚህ በባለፈው እዚህ ስንዋኝ ምናምን አረ ወይኔ አረ ማየ ጉድሽን አልሰማሽ ወይ አረ ወይ
ማ ይሁን ብዬ ይሁን ብዬ እንጂ እንዴ ሳሚ እሺ ድገማት እኔ አልኩ አንተ ባለጌ እኔ አቤት አትልም ና ና ብያለሁ እዚህ እና እሺ አቤት አቤት እሺ አቤት ራሴ ነው አቤት ወይ አመመህል አቤት ሁሌ ስራ ልትዛተስትል አንተ ታማሚ ነህ ሁሌ እዚህ አልጋ ላይ ልበቅል ነው ምን ልትሆን ነው ቆይ ሁሌ እንደታ ምን ላመመህ ዛሬ ራስህ አይ ትናንት ወደ ከትላንት ወደ አኩላ አሁን አታናግረኝ በቃ ይዘንጥሮሽ እንዳለ እኮ እንደዚህ ነው የምልሽ በቃ እንዳለ እሺ ለምን ነው የፈለግሽኝ አቤት እኛሉ እንደ እኔ እኮ አላመንኩም ነበር እኔ ምንም አላመንኩም ነበር ያው ነሰለሽ አረ ምንድን ነው እዩ በቃ ልሂድ እንደው እንደው እንዴ ና ና ተመል ለደቂቃ እዚህ መቆም አቅቶ ይክ ለደቂቃ ይታይሽ እንግዲህ ይታይሽ አቤት እንዴት አድርጎ ና ና ቀጥ ብለህ እዚህ ጋር ግባ ግባ እሺ ሰላም ነው አንገትህ ተቆልሞብ ነው አዎ አዎ ድምጼን ሁላ ቀይሮታል አይዞህ ኪነት ሰሪ አድርጌ ነው መልክ ፍጠው ፍጠው እሺ እሺ እስቲ እንዲህ በል እስቲ በል እስቲ እንዲህ እንዲህ በቃልህ አይደለም በአንገትህ እንዲህ በል በል እስቲ በል ቅድም እየሰራሁት የነበረው ሙዚቃ አስታወስከኝ ማይክል ጃክሰንን ታቋለ? አዎ አሁን ተሻለኝ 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 የሆነ ነገር ልክፈላ ችግር የለም ለክፍያው እንጆይ ዩር ና ምንድን ነው? እንጆይ ዩር ና እንጆይ ዩር ና ሰባራ ሂድ በጋሻው ደሳለኝ ሱዳን ኢትዮጵያን ስለመወረሯ ምን ትላለ? በእውነት ምንም ከተው አያስፈራ በእውነት ምንም አያስጨንቅም ምመና ይህንን አውደ ምረት ካርቱም ላይ እንገነባለን ይህንን ጉባኤ ካርቱም እናደርጋለን ምመናን ሆብዬ መጣለው ሆብዬ በድል ጥንጥም ያባቴ ነው ወጣላትን መግደል ብለን እናዜማለን የድል አርማችንን ይዘን ነጭ ልብስ ለብሰን እንወጣለን መዶሻና ደማሚት ለያዘ ሰራዊት በጥፊና በጡጫ እንጥላለን ምመናን አያስፈራ ከቶም አያስጨንቅም ሆብዬ መጣለው ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል እንላለን አበሰግናለን ማማ እዚህ ሰፈር ምን እሺ እዚህ ባደኞች ይላገኝ እቺ አሁን ዛሬ ከእንግዲህ እየነሳኛ ካለ ለዛ መጥቼ እና አሁን እዚህ ሰፈር ነው አረ ማማ ስልክሽን እኮ ነው የጠየቅኩሽ ስልክ የለኝም ስልክ የለኝም እሺ እኔ ስልክ እንኳን ልስጥሽ አይፎን ነው ሳምሰንግ ትቀልዳለህ እንዴ አይፎን ነው ሳምሰንግ ትላለች እንዴ እቺ ኖኪያ እድሜሽ ስንት ነው? 18 ፕላስ የለው? የለውም አንተስ? ዲፕ ነው ዲፕ? ኧረ ዲፕ እኔ አድርገን እናቴ አቤት አቤት ምንድን ነው ዲፕ? አይ ዲፕሎማ ማለት ነው ዲፕሎማ? ሰጡ? እኔም ዘመድ አጥቼ ነው እንጂ አንዱ ይሰጠኝ ነበር ምን ዋጋ አለው? የት ሰፈር ነሽ? ቦሌ ቦሌ? ቦሌ እዚህኛ ቦሌ? የቦሌ ሰው ስራ ይፈልጋል እንዴ? ለምን አንፈልግም? እዚህ ድረስ ነው አላሉም እንዴ? እንቺ ምን ማለት ነው? አሁን ዶ አይ አሁን እዚህ እኛ ጋር ተቀጥረሽ በደሞዟ ማስቲካ ልትበይ እንጂ ምን ታደርጊባታለሽ? ሱኒ ነኝ የማውቀው። እሱማ አንቺ ነሽ የምታውቂው እኔ ታውቃለሁ እናቴ። ቦሌ ምኑ ጋር ነው? ፓሪዚያን ትንሽ ገባ ብለው ከፓሪዚያን ትንሽ ገባ ብለው ተው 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 እናቴ ከኋላዋ ሂድ ላይኔ ደስታ አትንፈገው ሞኛቱ ወይ ምስር እኮ አልበላም ውዴ ጨጓራዬን ያመኛል የምን ምን ለትበስብሽ ነበር እንዳታስቢ እንዳታስቢ ተይ በእናትሽ አታስጨንቂኝ እሺ በቃ አንድ ልጉረስ እንዳት
እንዳትጎርሺ እንዳትጎርሺ ብዬሻለሁ ሰራልሻለሁ እንዳትጎርሺ ነይ አይመቻኝም ምስል ወይ ዲጣፍጣል በጣም ነው ማመሰግነው በቃኝ በቃኝ እንዳደረኝ ጎረሻል አይመቻኝም ይያልኩሽ እሺ ነው አቃጥልሻለሁ አቃጥልሻለሁ ይሄው ጨጓራይና ወይ ተቃጠልኩ እስቲ ወተት አምጪልኝ እንድጠጣበት አረ ባክሽ ወተት ልጠጪ አልሰማሽም አልሰማሽም ባስ እንዴ የናንቺ አዴ ማሏ ልጅ ነሽ አይደል አንድ ነገር ሲዘጋብሽ ብዙ አማራጮች እንዳሉሽ አታይኝ ምንድነው አንቺ ልክ እንደ ጋሪ ፈረስ ቀጥታ ብቻ ነው ፎከስ የምታረጊው ዛት ኢዝ ዘ ፕሮብለም ዩ ኖ ሳምታይምስ ግራና ቀኝ ማየት አለብሽ እስኪ ተመልከጂ በዙሪያሽ እኮ አንቺ ከምትወጃቸው ሰዎች የበለጠ አንቺን የሚወዱሽ በጣም በርካታ ሰዎች አሉ ማለት ሰዎች እኔ ምልሽ ከዘፋኞች የሚመች ሳንቾ ነው ወይስ ቴዲ አፍሮ? ቴዲ አፍሮ ማርያምን ለምን? እኔ የሚመቸኝ ቴዲ አፍሮ እውነት? አረ አትዋሽ አትዋሽ የምርሽ ነው? የምርሽ ነው እስቲ ሙች በይ ሙች የምርሽ ነው ምታቆ እንደዚህ አውቀ ካላ አቀካላ እንደዚህ ነው እንደዚህ መተራው ምን ሆነሽ ነው ጆሮሽ? እኔ አላገኝሽ ምን ይሁን?